አምባሳደር ማይክ ኤ ሃመር ዘርፈ ብዙ ችግሮች ለተነባበሩበት የአፍሪካ ቀንድ ቀጠና አማራጭ መፍትሄዎችን ይፈልጉ ዘንድ ከሰሞኑ በዩናይትድ ስቴትስ መንግሥት የተሾሙ ልዩ ልዑክ ናቸው። የተሰጣቸው ኃላፊነት ፈታኝነት የተሞላበት ቢሆንም ፕሬዚደንት ባይደንም ሆነ የውጭ ጉዳይ መስሪያ ቤቱ ኃላፊ አንቶኒ ብሊንከን ይህንን ትልቅ ፋይዳ ያለው በአፍሪካ ቀንድ ሰላምን የማምጣት ኃላፊነት እንድረከብ ስለጠየቁኝ ክብር ተሰምቶኛል ይላሉ። አምባሳደር ሃመር የኢትዮጵያ ጉዳይ ቅድሚያ ከሚሰጧቸው መካከል አንዱ እንደሆነም ያስረዳሉ። I'm in the first couple of months most focused of course in the crisis in northern Ethiopia. ወደ ልዩ ልዑክ ኃላፊነት ከመጣሁ ገና ጥቂት ወራት ብቻ ቢሆኑኝም የብዙ ጊዜ ትኩረቴን የሰጠሁት በሰሜን ኢትዮጵያ በብሔራዊ መንግስትና በትግራዋያን መካከል ባለው ቀውስ ላይ ነው። ተፋላሚ አካላት የአፍሪካን ህብረት ወደሚመራው ንግግር እንዲመጡ ማድረግ የምንችልበት አቋም ላይ የምንደርስበትን መንገድ ለማየት እንሞክራለን። ብዙ ስራ ይጠብቀናል። ከዚህ በተጨማሪ ከታላቁ የህዳሴ ግድብ ጋር በተያያዙ ጉዳዮች ላይም እየሰራሁ እገኛለሁ። የሁሉንም የሶስቱንም አካላት ማለትም የግብጽ፣ የሱዳንና የኢትዮጵያን ዋነኛ ፍላጎቶች የሚያሟላ ስምምነት ላይ መድረሱ ቀጠናውን የሚያረጋጋና ጠቃሚ ምጣኔ ሀብታዊ መዋለ ንዋይም የሚያመጣ እንደሆነ ይሰማናል። ከልዩ ልዑክ ማይክ ሃመር በፊት አምባሳደር ጄፍሪ ፌልትመንና አምባሳደር ዴቪድ ስትራስፊልድ የልዩ ልዑክነቱን ኃላፊነት ይዘው ነበረ። ይሁንና ኢትዮጵያ ውስጥ ሲፋለሙ የሰነበቱ አካላትን ወደ ጠረጴዛ በማምጣት ረገድ የተሳካላቸው አይመስልም። አዲሱ ልዩ ልዑክ ከሳቸው በፊት ከነበሩት ጋር በነበራቸው ንግግር ተፈላጊ ውጤት እንዳይገኝ ያገዱ ተግዳሮቶችን ለይተው እንደሆነ ላቀረብንላቸው ጥያቄ ቀጣዩን መልሰዋል። talked to both my predecessors Ambassador Feltman and Ambassador Satterfield as well as many others who ከኔ በፊት ከነበሩት ልዩ ልዑክ አምባሳደር ፌልትማንና አምባሳደር ሳተርፊልድ ጋር እንዲሁም በኢትዮጵያና በቀጠናው ጉዳይ ከኔ በተሻለ ዕውቀቱ ካላቸው ሌሎች በርካታ ሰዎች ጋር ተነጋግሬያለሁ። ወደዚህ ስራ በመጣሁበት በዚህ አጭር ጊዜ ግልጽ የሆነልኝ ነገር በኢትዮጵያ መንግስትና በትግራይ ባለስልጣናት መካከል የመተማመን እጥረት መኖሩን ነው። ለኛ ጥያቄም ፈተናም የሚሆንብን ገዥነት ወዳላቸው ቃል ኪዳናት ወደሚያደርሱ ንግግሮች ለመግባት የሚያስችል የመተማመን መንፈስን መፍጠር ነው። የዩናይትድ ስቴትስ ኃላፊነት ተደራዳሪ አካላት ወደ ንግግር በሚገቡ ጊዜ መተማመን እንዲሰማቸው በማድረግ ጉዳያቸውን በንግግር መፍታት የሚያስችላቸው ጠንካራ ማዕቀፍ ለመፍጠር ያስችላሉ የምንላቸውን የአፍሪካ ህብረት ለሚመራቸው ንግግሮች ድጋፍ መስጠት ነው ብዬ አስባለሁ። በንግግሩ ወቅት የተገቡ ቃሎች ክትትል ይደረግባቸዋል። ተፋላሚዎቹ አካላት ጦርነት ውስጥ በሚገኙበት ጊዜ ይሄንን ማድረግ ምን ያህል ፈታኝ እንደሆነ ስለምንገነዘብ ጉዳዩን አቅልዬ ላየዋልሻም። በህዝቦች ላይ የፈጠረው ሰቅጣጭ ስቃይ ሲወሳም ሁለቱም ተደራዳሪ አካላት በያዙት አቋም እንዲጸኑ ያደርጋል። ይሁንና መሪዎች ለሰላም እድል ለመስጠት ወደ ጠረጴዛ ለመምጣት ጽናቱ ሊኖራቸው ይገባል። የዩናይትድ ስቴትስ ፍላጎት የሁኑን ጦርነት አስቁሙ ሰላምን ማስፈን ብቻ ሳይሆን ኢትዮጵያን የግዛት ሉዓላዊነትና አንድነት መደገፍ እንደሆነ ያነሱት ልዩ ልዑክ ማይክ ኤ ሃመር በቅርቡ ኢትዮጵያ ውስጥ በነበራቸው ቆይታ ከተለያዩ የሀገሪቱ ክልል መንግስታትና አፍሪካ ህብረት ባለስልጣናት ጋር መነጋገራቸውን ያወሳሉ። የሰላም ጥረቱ ይሳካ ዘንድ ከሀገራዊ እንዲሁም ዓለም አቀፋዊ ተቋማት ጋር በመደረግ ላይ የሚገኙ የጋራ እንቅስቃሴዎችንም አንስተዋል። And so right now the focus is very much on an African Union led በአሁኑ ጊዜ ዋነኛ ትኩረት ያረፈበት ሁለቱ አካላት የተቀበሉት የአፍሪካ ህብረት የሚመራውን ሂደት ነው። የትግራይ ባለስልጣናት በኢትዮጵያ የዘመን መለወጫ ቀን ያወጡትን መግለጫ የተመለከተ ነው ይመስለኛል። በይፋ ለመነጋገር ዝግጁ መሆናቸውን ግልጽ አድርገዋል። ሁለቱ አካላት የሚስማሙበት ከሆነ በጠላትነት መፈላለግን ለማቆም የጋራ ስምምነት ላይ ለመድረስ ያላቸውን ፍላጎት አሳይተዋል። የኢትዮጵያ መንግስትም ለሰላም ሲል በየትኛውም ጊዜ ወደ የትኛውም ስፍራ ለማምራት ያለውን ቁርጠኝነት በድጋሚ አሳውቋል። በተለይ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሚደረግበት በዚህ ሳምንት ከአፍሪካ ህብረት፣ ከተባበሩት መንግስታት ድርጅት፣ አውሮፓ ህብረትና ከሌሎችም አካላት ጋር ሁኔታዎችን የበለጠ ለመረዳት ለነኚህ ንግግሮች ማዕቀፍ ለማበጀትና ወደፊት እንዲሻገሩ የሚያደርግ ማዕቀፍ ለማየት በጋራ እየሰራን ነው። ረዳት ጻፊያችን ሞሊፊ ከሰሞኑ በኬንያ ፕሬዝዳንት ዊሊያም ሩቶ በአለሲመት ላይ ነበሩ። ፕሬዝዳንት ሩቶም የቀድሞ ፕሬዝዳንት ኡሁሩ ኬንያታ
በእነዚህ ጥረቶች ተሳታፊ እንዲሆኑ ያላቸውን ፍላጎት ማሳይተዋል። ስለዚህ ሁሉንም አካላት ከጦርነት አውድማ ይልቅ ወደ ጠረጴዛ በማምጣት ለተወሰኑ ፖለቲካዊ ችግሮችና ጉዳዮች እልባት ለመስጠት በርካታ ዲፕሎማሲያዊ ስራዎች በዚህ ሰዓት እየተሰሩ ነው። ከተለያዩ የኢትዮጵያ ዲያስፖራ ቡድኖች ጋር በነበራቸው ንግግር አንዳንድ ውይይቶች ምን ያክል በጽንፍና ጽንፍ ላይ እንደቆሙና አደገኛም እንደሆኑ እንደተረዳው የተከሰቱት አምባሳደር ማይክ ኤ ሃመር ለተሻለ ሰላማዊ ሁኔታ ኢትዮጵያውያን ሊይዙት ስለሚገባው መንገድ አስተያየታቸውን ሰጥተዋል። Political issues should be discussed ፖለቲካዊ ጉዳዮች ፓርላማ ውስጥ ለውይይት ሊደረግባቸው በመርጫ ሊቃኙ ይገባል እንጂ በጠመንጃ አፈሙዝ ሊፈቱ አይገባም። ይሄ በዳያስፖራው ብቻ ሳይሆን በሁሉም የማህበረሰብ አባላት ሊደገፍ ይገባል ብዬ አስባለሁ። ኢትዮጵያውያን የሰላም ጥሪ በማቅረብ የነዚህ የተለያዩ ቡድኖች መሪዎች ጦርነት የማያዛልቅ መሆኑን እንዲረዱ ማድረግ ያሻል። ህዝቡ የሚፈልገው ሰላም ነው። ይሄንን በጉልህ መሰማቱን በቀጠለ ቁጥር መሪዎችም ወደፊት የሚያሻግረው ይሄው ብቻ መሆኑን ይገነዘባሉ። ዩናይትድ ስቴትስ ከአጋሮቿ ጋር በመሆን ለዚሁ እንሰራለን። እየሰጠን ባለው ሰብአዊ ድጋፍ እኮራለሁ። በተለይም በሶማሌ ክልል ለተፈጠረው ድርቅ የሚሆን ነዋሪዎች የሚመገቡትን እንዲያገኙ የሚያደርግ ድጋፍ ሰጥተናል። ኢትዮጵያ የተጋረጡባትን ችግሮች እልባት እንድታገኝላቸው ለማስቻል ከዓለም አቀፉ ማህበረሰብ ከፍተኛ የሆነ መልካም ፍቃድና ልግስና ፍላጎት አለ። ጦርነት ባለበት ሁኔታ ግን ይሄንን ማድረግ አስቸጋሪ ነው። በዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ አምባሳደር ማይክ ኤ ሃመር ተፋላሚ አካላት ጦርነትን ማቆምና ለሰላም ድል መስጠት እንዳለባቸው በድጋሚ አሳስበዋል። ኢትዮጵያም ከዓለም አቀፍ እንቅስቃሴዎችና ድጋፎች ተጠቃሚ ልትሆን እንደሚገባም መክረዋል። ለአሜሪካ ድምፅ ሀብታሙ ስዩም ኒውዮርክ።